እኛንም በህይወት ያኖርከን ስምህ ይባረክ መቃብራችንን የከፈትክ የሸተተውና እግዚአብሔር ሆይ በሰው ፊት ሁሉ ጸያፍ የሆነውን ህይወታችንን የለወጥክ እግዚአብሔር ሆይ ከወደቅንበት ቦታ ላይ ያነሳህን አመዳችንን ያራገፍክ ውበትን የሰጠህን ጌታ እግዚአብሔር ሆይ የሸለምከን ጌታ ሞገስን የጨመርክልን ጌታ ስምህ የተባረከ ይሁን እግዚአብሔር ስምህ የተባረከ ይሁን በእውነት እዚህ የደረስነው ካንተ የተነሳ ነው ስምህ ይባረክ ነፍሳችንን የመለስካት እግዚአብሔር አባት ሆይ በበትርህ እግዚአብሔር ሆይ የመራሃን በምርኩዝህም ደግሞ የደገፍከን እግዚአብሔር ስምህ ይባረክ እግዚአብሔር ሆይ ስለ ስምህ በጽድቅ መንገድ የመራሃን ስምህ የተባረከ ይሁን በጠላቶቻችን ፊት ለፊት ራሳችንን በዘይት የቀባህ ገበታን የሚያዘጋጀልን የእስራኤል ቅዱስ እግዚአብሔር ስም የተባረከ ይሁን ሃሌሉያ በቤትህ ለመቆማችን ምክንያቱ አንተ ነህ በምሕረትህ ለመገኘታችን ምክንያቱ አንተ ነህ የእኛ ጽድቅ አይደለም የእኛ ችሎታ አይደለም የእኛ ብቃት አይደለም የእኛ መልካምነት አይደለም እግዚአብሔር ከአንተ የተነሳ ግን አለን ስም ይባረክ ከአንተ የተነሳ ግን አለን ስም ይባረክ እግዚአብሔር ሆይ መሞት ያለብንን ሰዎች በሕይወት ያኖርከን መጥፋት ያለብንን ሰዎች ግን ያቆምከን እግዚአብሔር ስም ይባረክ ጠላታችን አይኑ እያየ እግዚአብሔር ሆይ ጠላታችን አይኑ እያየ ዲያብሎስ አይኑ እያየ እግዚአብሔር አባት ሆይ በክብርና በሞገስ ያመላለስከን ስም ይባረክ ሃሌሉያ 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 መከራን እንዳለፈው አያስረሳን የድንቅ ቀኖቻችንን እግዚአብሔር አባት ሆይ ረስተን በፊትህ በመልካምነትህ እንድንታይ ያደረከን እግዚአብሔር ስምህ ይባረክ ነው በዚህ ሰዓት ጸልያለሁ የሰጠህንን ይህንን ቃል በኢየሱስ ስም ባርክልን በጌታ በኢየሱስ ስም ጸልያለሁ ጌታ ሆይ የሁላችንም ልብና የሁላችንም መንፈስ ቃልህን ለመስማት የተከፈተ ይሁን እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ስም አንድም ነፍስ ከዚህ ጉባኤ መካከል ቃልህን ሳትይዛ ትውጣ እግዚአብሔር ሆይ አንድም ነፍስ ቃልህን ሳትሰማ ትውጣ እግዚአብሔር ሆይ ቃልህን እግዚአብሔር ሆይ ግዑዙ እንኳን ይሰማል ዛሬ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ መስማት ይሁን መስማት ይሁን መስማት ይሁን መስማት ይሁን ጆሮ በኢየሱስ ስም ይከፈት ጆሮዎች በኢየሱስ ስም ይከፈቱ ጆሮዎች በኢየሱስ ስም ይከፈቱ ኤፍታ የሚል ቃል ከሰማይ ይውጣ በኢየሱስ ስም ጆሮዎች በኢየሱስ ስም ይከፈቱ ቃልህን ለመስማት ጌታ ሆይ የእያንዳንዳችን የውስጥ ጆሮዎች ይከፈቱ እግዚአብሔር ሆይ ስለ ሁሉ እንባርካለን እርኩሳን መናፍስን በስምህ ስልጣን ወጋ እግዚአብሔር ሆይ መርዛሙን እባብ በኢየሱስ ስም ወጋ ጨናዳፊውን እባብ በኢየሱስ ስም ወጋ ሆይ ሸልዋታን መንፈስ በኢየሱስ ስም ሽወጋ ነው በዚህ ቀን ላይ የሚመለክ እግዚአብሔር አባት ሆይ በዚህ በዓል ተሸፍኖ የሚመለክ መንፈስ በኢየሱስ ስም ተወጋ ይሆን እግዚአብሔር ሆይ ለራሱ ጣዖትን ያቆመ ለራሱ ምልክትን ያደረገ ራሱን የሰየመ እግዚአብሔር ሆይ በሰዎች ላይ የሚሰለጥን ኃይ በኢየሱስ ስም ተወጋ ይሆን ከአየሉ ላይ እንመታለን በኢየሱስ ስም ተወልታ ይሆን ከምሪቱ ላይ እንጠልቃለን በኢየሱስ ስም ተመታ ይሆን እግዚአብሔር በኢየሱስ ስም ከዘመናት ሁሉ መካከል ሺህን ጊዜ እየጠበቀ ሺህን በዓል እየጠበቀ የሚመለክ በኢየሱስ ስም የተወጋ ይሆን እናፈርሳለን በኢየሱስ ስም ስራ ሁሉ ይፍረስ የጨለማ ስራ በኢየሱስ ስም ይፍረስ የክፋት ስራ በኢየሱስ ስም ይፍረስ ከዲያብሎስ የሆነ እግዚአብሔር የትኛውም አይነት የተገለባ ነገር በኢየሱስ ስም ይፍረስ ማካቲያ ሎኮቦሳ ቤዲያ ላክረቤዲና ማንቶራቦዲያ ማሮካቦጂና ማክሮቦዲያ ሎባ የሐሰትን አሰራር እናፈርሳለን የሐሰትን አሰራር እናፈርሳለን የክፋትን አሰራር እናፈርሳለን ሻመጽን አሰራር እናፈርሳለን በኢየሱስ ስም እናፈርሳለን በኢየሱስ ስም እናፈርሳለን በኢየሱስ ስም እናፈርሳለን ጌታ ኢየሱስ ስም እየተባረከ ይሁን ስለ ሁሉ እንባርካለን ክብሩን ሁሉ ለአንተ እንሰጣለን በጌታ በኢየሱስ ክርስቶስ ስም አንተ ብቻህን ከፍ በል አንተ ብቻህን ልቀታይ አንተ ብቻህን ልቀታይ አንተ ብቻህን ልቀታይ ኢየሱስ አንተ ብቻህን ታይ ኢየሱስ አንተ ብቻህን ታይ ስለ ሁሉ ባርክነ በጌታ በኢየሱስ ክርስቶስ ስም አሜን ጌታ ይባረክ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ሃሌሉያ እግዚአብሔር በሰጠን ጸጋ እግዚአብሔር በሰጠን አቅም በእግዚአብሔር ቤት ውስጥ ለሁላችንም እግዚአብሔር ቸርነት በስቶ በእግዚአብሔር ቤት ውስጥ ኖረናል አሜን ሃሌሉያ እናንተቻችን ብንጠየቅ በጌታ ስንት ዓመት ነው ብንባል ሁለት ዓመት እንላለን አንድ ዓመት እንላለን አንዳንዶቻችን ብንጠየቅ በጌታ ምን ያህል ጊዜ ነው ብንባል 10 ዓመት እንላለን
አና ሎቻችን ደሞ እንዲው ስንጠየቅ 20 አመት እንላለን ሌሎቻችን ደሞ ስንጠየቅ 30 እንላለን ሌሎቻችን ስንጠየቅ 40 እንላለን እየጨመርኩ ብሄድ 50 ሚኖር ሊኖር ይችላል አላቅም ማን 50 ነው ግን እድሜውን የቆጠር ነው ዝም ብሎ አይደለም አሜን አሜን ጌታ ስለረዳ ነው ይሄን ሁሉ እድሜ በእግዚአብሔር ቤት ውስጥ ይኖር ነው ዳዊት የልቡን ምኞት ሲናገር በህይወቴ ዘመን ሁሉ በቤትህ ኖር ዘንድ ነው ፈልገዋል አሜን አንዳንዶቻችን ምን እንደምፈልግ አላውቅም ምን እንደምትፈልጉ አላውቅም ግን የዳዊት ምኞቱ በህይወቴ ዘመን ሁሉ በቤትህ ኖር ዘንድ አሜን ነው ጌታ ይባረክ አሜን እግዚአብሔርን እጅግ አድርጌ አመሰግናለሁ ይሄን የተናገርኩት ስለራሴ ላመሰግን ስለእናንተ ሳይሆን ስለራሴ ላመሰግን ፈልጌ አሜን ምን ማለት ነው ወደ ጣሊያን ከመጣሁኝ አራተኛ አመት የጨረሻ አምስተኛ አመት ይልጃለሁ ወደዚህ ቤተክርስቲያን መጥቼ አገልግሎ ከጀመርኩኝ ሶስተኛ አመቴን ጨርሼ አሁን አራተኛውን ጀመርኩ እና አስተዋውሳለሁ አገልግሎት የጀመርኩት ልክ የፋሲካ ቀን ላይ ብታስተዋውሱ ካላችሁ አላቀም ይሄን የምናገረው ስለምንም ሳይሆን እግዚአብሔር ስላቆመኝ አሜን በጣም በእግዚአብሔር ተማምናለሁ እግዚአብሔር ኮርቼ ነው የምናገረው ያቆመኝ ጌታ አሜን የኔን ጀርባ ብትፈትሹ ከጌታ ውጭ ምንም የለም እኔም ማቀው ደካማነቴ አሜን እኔም ማቀው ምንም እንደማልችል ግን ከጀርባዬ ጌታ አሜን ከፊቴም ጌታ አሜን አጣጫዬ እየሰጠኝ እየመራኝ እያጽናናኝ እየመከረኝ እያጽናናኝ እያበረታኝ እግዚአብሔርን ጌታ አሜን በታውኑ በታውኑ ሁላችሁም እንደምታሳልፉት ብዙ ከባድ ቀኖችን በህይወት ያሳልፋለሁ እዚህ ምድር ከመጣው ከዚህ ምድርም በፊት ማንም ሰው እንደሚያልፍበት ነው ግን ይሄን አጥንቄ አላወራም ማለት እንደዚህ ሆኛለሁ ብዬ አጋንኝ የማወራው ነገር የለም ሁልጊዜ ግን በህይወቴ ላይ አንድ ነገር ሲሆን ማስተውለው ነገር ምንድነው ታቃላችሁ ጌታ ከኔ በላይ እኮ መከራ ተቀበለ ጌታ እኮ ከኔ በላይ እኮ በብዙ ነገር ውስጥ አልፏል የኔ መከራ ምንም ነው ሁልጊዜ የምናገረው ነገር ይሄ ነው መከራዬን አድንቀዋና ጌታን ግን አድንቀዋል አሜን ለምን ሲባል ስለኔ ተቀበለው መከራ ወገኖቼ እኔ ከማልፈው ጋራ ምንም አይገናኝም አሜን ምንም አይገናኝም እንዳውም ደግሞ ሐዋርያው ጳውሎስ ሲናገር ልንደርስበት ካለው ክብር ጋራ ሲመዛዘን ነው ይላል ምንም እንዳይደል አስባለሁ ይላል ጌታ ይባረክ አሁን መከራው ስጦኛል ለምን እየተናገርኩ ያለሁት ጌታ ይባረክ በረዳኝ ጌታ ፊት ሞገስ ሆኖልኝ ቆሜ ነው እናገር እግዚአብሔር ይመስገን ስለዚህ ፊታችሁ ቆሜ ሳገለግል በጣም ይበቃው ሰው በጣም የሆነ ነገር ያለኝ ሰው ስለሆንኩ አይደለም ግን ጌታ ሰለለኝ አሜን ይባረክ አሜን አንዳንዶቻችሁ ኮስተር ብላችኋል ጌታ ይባረክ የሚያስቅ ነገር ይግባብን የሚያስቅ መንፈስ ይግባብን እውነት ይሄ በቃ ሚፈታ መንፈስ ሪላክስ እንድናረግ የሚያደርግ ነፃ እንድንሆን የሚያደርግ መንፈስ ባል ስለሆነ አይደለም በእግዚአብሔር ቤት ግን ስለሆነ በእግዚአብሔር ፊት ስለሆነ ይሆነ በቃ ነፃ እንድንሆን የሚያደርግ መንፈስ ይግባበት አሜን ነው ወይ እሺ መልእክት ለመስማት ተዘጋጅታችሁ አሜን ልጀምረው አሜን ጌታ ይባረክ ይጀምር ጌታ ይመስገን እግዚአብሔር ይሰጠኝ መልእክት እንዲህ የሚል ነው ስለምን ታለቅሻለሽ ስለምን ታለቅሳለሽ ስለምን ታለቅሻለሽ ምንድነው ምክንያት የምናለቅስበት ስለምንድነው የምታለቅሰው የኔ ወንድም ስለምን ታለቅሻለሽ የመልእክቴ ሐሳብ ያለው ዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18 ያለው ክፍል ላይ የመልእክቴ ሐሳብ ያለው ዮሐንስ ወንጌል ምዕራፍ 20 ከቁጥር 11 ጀምሮ እስከ 18 የእግዚአብሔር ቃል እንደዚህ ይላል ማርያም ግን ይላል እያለቀሰች ከመቃብሩ በስተውጭ ቆማ ነበር ስታለቅስም ወደ መቃብር ዝቅ ብላ ተመለከተች ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች እርሱም አንቺ ሴት ስለምን ታለቅሻለሽ አሏት እርሷም ጌታዬን ወስደውታል ወዴት እንዳኖሩት አላውቅም አለቻቸው ይህንም ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው ኢየሱስም እንደሆነ አላወቀችም ኢየሱስም አንቺ ሴት ስለምን ታለቅሻለሽ ማንንስ ትፈልጊያለሽ አላት እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ እኔም ወስደዋለሁ አለችው ኢየሱስም ማርያም አላት እርሷም ዘወር ብላ ዕብራይስጥ ረቡኒ አለችው ትርጓሜውም መምህር ሆይ ማለት ነው ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገሪያቸው አላት መግደላዊት ማርያም መጣ ጌታን እንዳየች ይሄንም እንዳላት ለደቀ መዛሙርቱ ነገረች ይላል
ሰው ስለደረሰበት ነገር ሰው ስለሆነበት ነገር ሰው ስለገጠመው ነገር በህይወቱ ውስጥ ስለሆነበት ነገር የሚገልጠው በስሜቱ አማካኝነት ነው። ብዙዎቻችሁ እንደምታውቁት ሰውን ከሌላው ፍጥረት አንዱ ለየት የሚያደርገው ነገር ስሜት የሚባል ነገር አለ። ስሜት የሚባል ነገር አለ። ይህ ስሜት የሚባለው ነገር በማናችንም ሰው በሆነን ሰዎች ውስጥ ያለ ነገር ነው። ስናዝን እናለቅሳለን። ስንደሰት እንስቃለን። ይሄ ማንም ሰው አስተምሮን አይደለም። መሳቅና ማልቀስን የለመድነው ከምንድን ነው ብላችሁ ብትሉ ስንወለድ ጀምሮ በተፈጥሯችን ውስጥ ያለ ነገር ነው። መጀመሪያ ላይ ህፃን ሲወለድ ሲያለቅስ ታውቃላችሁ። በእናቱ ሆድ ውስጥ ትሬኒንግ የሰጠ የለም። የለቅሶ ትሬኒንግ እየሰማችሁ ነው። የለቅሶ ትሬኒንግ ጋር ወስዶ አይደለም የመጣው፣ ግን በውስጡ በደመነፍስ ይዞት ከሚወለደው ነገር አንዱ ማልቀስ። ይህም ሆኖ ግን ሰው ራሱን እያወቀ ሲመጣ፣ ሰው እየበሰለ ሲመጣ የሚያደርገውን ነገር ሁሉ የሚያደርገው ከሆነ ነገር ተነስቶ ምክንያት አለ። ሰው ዝም ብሎ አያለቅስም። ሰው ዝም ብሎ አያዝንም። ሰው ዝም ብሎ አይደሰትም። ምክንያት አለው። የሚደሰትበት የሚያዝንበት ምክንያት አለው። ሲያጠገባቸው ያለው ሰው ሰላም በሉልኝና አብረን ነው የምንሰብከው። ታውቃላችሁ እንግዲህ ዛሬ አንድ ሰው አለም ሰባኪ ሁሉም ሰው። ስለዚህ አጠገባቸው ያለው ሰው ነካርጉልኝና ሰው የሚያለቅስበት ምክንያት አለው በሉ። እንዳው ዝም ብሎ ከመሬት ተነስቶ እስኪ ዛሬ እናልቀስ ተብሎ አይለቀስም። ይለቀሳል እንዴ? እስኪ በእናታችሁ ዛሬ እናልቀስ። አይቻልም። ምክንያት ይፈልጋል። መነሻ ይፈልጋል። ወደዛ ስሜት ውስጥ የሚያስገባን የሆነ እውቀት መኖር አለበት። ያውም እውቀት ደግሞ ምናልባት የሚያሳዝን እውቀት ሊሆን ይችላል። የሆነ የሚያሳዝን ነገር ወደኛ መጥቷል ማለት ነው። እቺ ሴት ማርያም ዝም ብላ አይደለም የምታለቅሰው፣ ዝም ብላ አይደለም የምታዝነው። ያዘነችበት በቂ የሆነ ምክንያት አላት። ምክንያቱም ለእሷ ምክንያት አሜን ነው። ስለዚህ መግደላዊት ማርያም ወደ መቃብሩ ሄዳ ማልቀስ ጀመረች። በውጭ ቆማ ይላል እግዚአብሔር ቃል ሲናገር፣ ውጭ ቆማ ነው የሚለው። ምክንያቱም የምትፈልገውን ነገር አጣለች። ያውም ያጣችው የኢየሱስ ክርስቶስን በድን የኢየሱስ ክርስቶስን ስጋ አጣች። አገኘዋለሁ ብላ ተስፋ አድርጋ ነው የሄደችው፣ ግን አላገኘችውም። አግኝቼው ይሄንና ያንን ነገር አደርጋለሁ ብላ ነው የሄደችው፣ ልክ እንደ አይሁድ ስርዓት። ነገር ግን ስትሄድ አላገኘችውም። የለም የምትፈልገው ነገር። ወገኖቼ በሰው ህይወት ውስጥ ከሚኖሩ ዲስካሬጅመንቶች አብዛኛዎቹ የሚፈልገውን ነገር ሰው ባለማግኘቱ የሚፈጠሩ ናቸው። የምንፈልገውን ነገር ስናጣ ዲስካሬጅ እንሆናለን፣ እናዝናለን፣ ተስፋ እንቆርጣለን። ስለዚህ እቺ ሴት እንደ ማናችንም ሰው ስለሆነች አዘነች። የምትፈልገውን ነገር አጣለች። የምትፈልገውን ነገር አጣለች። ስንቶቻችሁ ናችሁ የምትፈልጉትን ነገር ያጣችሁ? በዚህ ምድር ላይ ሁሉ ነገር ተሳክቶለት የሚኖር ሰው የለም። በእርግጠኝነት ነግራችኋለሁ፣ ሁሉ ነገር ተሳክቶለት የሚኖር ሰው የለም። ይመስለናል እንጂ ሁሉ ነገር የተሳካለት ሰው የለም። ማለት የሚፈልገውን ነገር ሁሉ እያገኘ የሚኖር ሰው የለም። አንድ የምንፈልገው ነገር ሲደረግልን ሌላ ደግሞ የምንፈልገው ነገር ይመጣል። አንድ የምንፈልገውን ነገር ስናገኝ ሌላ ደግሞ የምንፈልገው ነገር ደግሞ ሌላ ጥያቄ ደግሞ ይመጣል በውስጣችን። ስለዚህ የሚፈልገውን ሁሉ ያገኘ በዚህ ምድር ላይ ማንም የለም። በጎዶሎ ነው የሚኖረው፣ በጎዶሎ ነው የሚኖረው። የዚህ ሴት ጎዶሎ ግን የቁስ ጎዶሎ አይደለም። ቁስ የሆነ ቁስ ፈልግ አይደለም፣ የሆነ ብድራዊ ነገር ፈልግ አይደለም። የፈለገችው የኢየሱስ ክርስቶስን አካል፣ የኢየሱስ ክርስቶስን በድን የፈለገ መግደላዊት ማርያም ማነች? ከሌላው በተለየ ለኢየሱስ ክርስቶስ እንዲህ አይነት ስምና ሊኖራት የቻለው፣ እንዲህ አይነት ቅርበት ሊኖራት የቻለው፣ የዚህን ያክል የጌታን አካል ለመፈለግ በውስጧ ፓሽን የነበረው ማን ስለሆነች ነው የሚለውን ጥያቄ ብንጠይቅ፣ መግደላዊት ማርያም ሚግዳኤል ከሚባል አካባቢ የመጣች ሴት ናት። በገሊላ በስተ ምዕራብ በኩል ያለች ትንሽ ከተማ ናት። እቺ ሴት ከጌታ ጋር የተገናኘችው እንዴት እንደሆነ መጽሐፍ ቅዱስ አይናገርም። ነገር ግን የሚነግረን ነገር አንድ ነገር አለ። አጋንንት ነበረባት። መጽሐፍ ቅዱስ ሲናገር ሉቃስ ምዕራፍ 8 ቁጥር 2 እስከ 3 ያለው ክፍል ላይ ሄደን ብናነብ 12ቱም ከእርሱ ጋር ነበሩ ይልና ከክፉዎች መናፍስ ከደዌም ተፈወሱ ይልና ተፈውሰው የነበሩ አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት ማርያም የምትባል ማርያም፣ የሄሮድስ ገዢ የኩሳም ሚስት ዮሐና፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር ይላል። እና ስለዚህ ሴት ማንነት እዚህ ቦታ ላይ ሲናገር ምንድን ነው የሚለው? ሰባት አጋንንት የወጡላት ይላል። አጋንንት ነበረባት።
የመጀመሪያው ህይወቷ በአጋንንት ስርዓት ውስጥ የሆነ ህይወትም ታስራ የምትኖር ሴት ነበረች። አጋንንት እንደፈለገ በህይወቷ ላይ የሚፈነጭባት አይነት ሴት ነበረች። በነገራችን ላይ ይህ ሰባት አጋንንት የሚለውን ሀሳብ ስትመለከቱ ጌታ ኢየሱስ ክርስቶስ ስነ መናፍስት ካስተማረው ነገር መንፈስ ከሰው ውስጥ ከወጣ በኋላ ያ መንፈሱ ይወጣለት ሰው ውስጡ እንደተጸዳ ቤት ውስጡ ንጹህ ሆኖ እንደሚጠብቅ ይናገራል። ስለዚህም ምናልባት ይህ ሰው በህይወቱ በዛ ህይወቱ ከቀጠለና ወደ ክፉ ነገር ካዘነበለ ከእሱ ይልቅ የበረቱ ሰባት አጋንንትን ይዞ በውስጡ እንደሚገባ ይናገራል። ስለዚህ እቺ ሴት ዝም ብሎ የሆነ አንድ መንፈስ ብቻ ውስጥ የተቀመጠ ሴት አይደለችም። ምናልባት መንፈስ ወጥቶላት ሊሆን ይችላል። መጀመሪያ ላይ ተመልሶ ግን ሰባት ገብቷል። ሰባት ነበረባት። ኢየሱስ ያገኛት ከነ ሰባቱ ነው ያገኛት። እስቲ አጠገባችሁ ያለው ሰው ሰላም በሉልኝ። ኢየሱስ ከብዙ ነገር ጋር ያገኘህ በሉት። አንዳንዶቻችን በጫት ታስረን በጫት ሱስ ታስረን እንግዲህ ሀገር ቤት እያለን ያለ ነው ነው ማውራው ታለን ጫት ነው ራላቀ። አንዳንዶቻችን በመጠጥ ሱስ ታስረን፣ አንዳንዶቻችን በዝሙት ሱስ ታስረን፣ አንዳንዶቻችን በተለያየ አይነት እርኩሰት ውስጥ ሆነን በጣም በሚያጸይፍና ክፉ ነገር ውስጥ ሆነን ነው እግዚአብሔር የደረሰልን።